ኢየሱስ ማን ነው? ከመስክረነታቸውና ከበጉ የተነሳ ድል ነሱ ይላል። ስለዚህ የተደረገልንን መመስከር አለብን። ባይ ዘ ወይ ታምራት የሚቀጥለው እንደዛ ነው። በጥቂቱ ስታመዘግኑ በብዙ፣ በጥቂቱ ስትታመኑ በብዙ። ጥቂቷንም ሁሉዋንም ካረጋቻት ከባድ ድጋሚ ማሰበር ላይ ነው። ስለዚህ በመስጋና በመስክረነትም ቀጥሉ። ኢየሱስ ጌታ ነው። እግዚአብሔር ያደረገላትን ለሷ ደግሞ እንሰማለን። ጌታ ስሙ ይባረክ። ያረዳን ያገዛን ጌታ ስሙ ይባረክ። ኢየሱስ ክርስቶስ ጌታ ነው። በዚህ ቤት እግዚአብሔር አለ። በዚህ ቤት እግዚአብሔር መንፈስ አለ። እግዚአብሔር አለ። ተጠቅማለሁ የሚል ካለ በይልልታ በጭብጨባ ለዚህ ጌታ ያመጣው ስለሚገባው ነውና። ኢየሱስ ጌታ ነው። ጌታ ስሙ ይባረክ። አሜን። እንግዲህ ያልመሰከርኩ ምስክርነት የበላውትንውላ ዛሬ ተፋለሁ። ሃሌሉያ። ለጌታ አስኪያጨው። ኢየሱስ ክርስቶስ ጌታ ነው። ጌታ ይባረክ። አሜን። እኔ ከቤተሰቢ ከዚህ በፊት ወደ ጌታ ስመጣ እኔ ብቻ ነበርኩኝ። ጌታ ስሙ ይባረክ። በዚህ ቤት መጥቼ ተገለገልኩ። ከዚህ በፊት የዛሬ 2 ዓመት አካባቢ ነው እና እዚያ አካባቢ ነው የተቀመጥኩት። አስነሳኝና የእግዚአብሔር ሰው ዘሮችሽ አለኝ። ከዚህ በኋላ ጌታን ያመልካሉ ዘሮችሽን ትወርሻለሽ አለኝ። ኢየሱስ ክርስቶስ ጌታ ነው። ያኔ ያመነ ሰው ማንም አልነበረም። ጌታ ስሙ ይባረክ። እናቴ አክራሪው ናት። ወንድሞቼ እንደዛ፣ እህቶቼም እንደዛ። እና ከዚህ ሁሉ መሃል አንደኛ ልባን የሰበረ ጌታ እናቴን ነው። አጨብጭው ለጌታ። ኢየሱስ ክርስቶስ በደም በለለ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 ለ
ቤተሰብ ሰባት ሰዎች ጌታን አገኙ። ሃሌሉያ! ኢየሱስ ክርስቶስ ምርኮ ሄ ነው። እልልታ፣ ጨብጨባ! ሃሌሉያ! ስለምገባ ነው ኢየሱስ ክርስቶስ ጌታ ነው። አሜን። በጌታ እግዚአብሔር ወደ ቤተሰቦችን ያመጣ ነው። እንደተናገረው እየፈጸመ ነው። ሰባት ነፍስ ማለት ቀላል አይደለም። አሚጥ ነበር፣ ከባድ ነበር። እና ጌታ ጣልቃ ገብቶ እነዚህን ወንድሞችን ይቶችን እናቴን ያሰጠኝ ጌታ ስሙ ይባረክ። አሜን። አጨብጭቡ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! እልልታ በደንብ እስኪ እንዲበሉ ምርኮ በዘብዛለሁ በሉ። በዚ መስከረና ለተንብይባችሁ ምርኮን በዘብሳለ በለ። ድገሙና አንድም የኔ ዘር በሉ በጨለማ አይታሰሩ ወደ ኢየሱስ በሉ ይመጣሉ። አረ ልልታችሁ ይሰማል። እሺ፣ ሌላው ደግሞ ቋግሜ 3 ላይ የታወጃዋጅ ወልሶ ገብቷል። አሜን። ሃሌሉያ! ኢየሱስ ጌታ ነው። አሜን። በቅባት ሞልቶ የመተርፍረፍ አመታችን ነው ብሏል ጌታ። አሜን። በዚህ በታወጃ መስከረም 15 ላይ እናቴ የቸርች ሽማግሌ ሆና ተሾማለች። ኢየሱስ ክርስቶስ እልልታ እልልታ። አረ ይገባል ይገባል። ከጨለማ ጠርቶ አሁን አገልግሎት ያድርጓል። አጨብጭቡ ለጌታ። ኢየሱስ ጌታ ነው። ጌታ ስሙ ይባረክ። እንደዚህ ስናይ ቀላል ይመስላል። በትንሹ ይሄ ትንሽ ይመስላል ቃል ሲወጣና እኔ እንደ ቀልድ ነው የወሰርኩትና እንደ ሌላ ወታ ነው የሚመስለው። አንዳንድ ጊዜ ወሰርኩኝ ቤተሰቤንም በዚህ ቅባት ወረስኩ ብዬ ነው ወስጄ ቤት ላይ የለጠፍኩትና ግን በዛ በ15 ቀን እናቴ ተሹማለች ብሎ ወሬ ሲሰማ መጀመሪያ አላመንኩም። ከሷ ቃል እስኪሰማ አላምንም ብዬ እሷ ደወለችልኝ ሳውራታው እንዶም ስልጣና እየተሰጠን ወደ ከተማ እየወርኩ ነው። ጌታን ያላወቅኩበት ጊዜ በጣም እየቆጨኝ ነው አለች። ኢየሱስ ጌታ ስሙ ይባረክ። ይገባዋል። ለኢየሱስ እልልታ አምጡለት ባካችሁ። ከማረከ በኋላ አገልጋይ የሚያረግ ጌታ። አሜን። አጨብጭቡለት እስኪ። ዋው! እሺ፣ ጌታ ስሙ ይባረክ። አሜን። ሌላኛው ደግሞ አርብ ቀን ታስተውሱ እንደሆነ የዛሬው ረከባብ መሰለኝ ወይም 3 ሳምንት ከዚያ ይበልጥም ራስሽን የሚያዞርሽ በመንገድ ላይ የርሽ ያዞርሻል እና ትቀመጫለሽ ብሎ መልእክት መጣ። እንደውም መልእክቱ የኔ ሁን አይሁን ይያልኩኝ ቆየውኝና መጨረሻ ላይ ነው እጄን አወጣሁት። እና የእጄን ሳወጣ አንቺ አይደለሽም ቤተሰብሽ ላይ የሞት አዋጅ ይሰበራል አለ ጌታ። አሜን። ጌታ ስሙ ይባረክ። እኔ እንደታመመው አላቅ
እናቴ ታማለች ወንድሜ ታማል አልነገሩኝም አላቅም ይሄንን እና ስልክ ሲደውል ስልካቸው አሰራም እነሱ ካልደወሉ አላገኛቸውም በነገራችን ለኔትወርክ በጣም ስለማስቸግርና ከዛ ከናትሽና ከወንድምሽ የሞት ቀንበር ተሰበራለ የእግዚአብሔር ቃል ሲናገርና ወንድሜ ሁለት ወንድም ስላለኝ የትኛው ወንድሜ ሁን ብዬ ተጠራጠርኩ ስጤ ላይና ታላቅ የወንድሜ በጣም አስቸጋሪ አለ እና እሱ በጣም ታሞ ነበር እናቴም ታማ ከአንድ ቤተሰብ እንግዲህ እግዚአብሔር አሳያችሁ ያንኑ ቀን ቁጭ ብሎ ሲጠብቁ ነበር ነፍሳቸው አሁን ይወጣል እንዳይደርቁ ሲሞቱ ብሎ ሰው ተሳስቦ እየጠበቃቸው ነበር ይዚህ ሲጸላ ይዛ እየተጠበቁ ነው ቃል እዚህ ሲወጣ ማለት ነው ያን ቀን ለሊት ከሞት በቃ እግዚአብሔር አስመለጣቸው ከዚህ ቃል ሲወጣ ቀዳሜ ሁለቱ ተነስተ ቡና መጠጣት ጀመሩ አጨብጭቡ ለጌታ ኢየሱስ ጌታ ነው የሞትን አዋጅ ለሚከለብት እነሱ ወሊሶናቸው ለሞት ይጠበቃሉ እግዚአብሔር እዚህ ይናገራል አዎ እግዚአብሔር በተናገረበት በዛ ሰዓት ለነሱ ፈውስ ሄዷል አሜን ኢየሱስ ጌታ ነው አሜን ክብር ለጌታ አምጡስኪ አሜን እና ነዛ ይቴናት ስልክ ደወለችና ሰላም ነው እንደዚህ አለኝ እግዚአብሔር ሰው ወንድም የትኛው ነው የታመመ ነው አልኳት ታላቅና ታናሽላለኝ አይሱ ትልቁ ነው ይቴም እናታችንም አርብ ማታ እኮ እንደዚህ ሲንጠብቃቸው ነበር ለዛ ከዛ ቃል ወጥቶ ነው ለታዳ የተፈወሱት ዛሬ እኮ በሰላም ቡና እየጠጡ ወዲ ወዳ ያሉ ነው እና ተፈውሷልና ጌታን አመስግኝ ያለችኝ ከሞት ወጥቷል ሞት ተሰብሯል አሜን እና ጌታን አመስግኑልኝ ጌታ ስሙ ይገባል ኢየሱስ ክርስቶስ ጌታ ነው የሞት ቀንበር የሰበረ ጌታ ይሄ ብቻ ይገባዋል እልልታ ኢየሱስ ጌታ ነው አሜን ዛሬ በመስክርነት በቀለዋለሁ አሜን ኢየሱስ ጌታ ነው አሜን ሌላ ደግሞ የሆነልኝ ይሄ ታምር ነው እዚ ዘይት ገዝቼ አምጥቼ የእግዚአብሔር ሰው ቃል አውጥታ ሰጠኝ ብዬ ጸልዮ ሰጠኝ ከዛ ቤት ይገባውኝ ቤት ከገባው በኋላ እኔ ለሰው ማልናገር ቦታ አለ የእግዚአብሔር ብቻ ምናገርና ሰውነቴ ላይ ሽፍ ብሎብኝ ነበር እንደ ሽፍታ ሙሉ ማለት ነው እና ወስጄ በቃ ኢዛቤት የሚሰራ ፈውስ በኔ ላይ አሁን ይሰራል ብዬ እንዳለ ሰውነቴን ተለቀለኩኝ ወደው በሁለተኛ ቀን ያቀምብር ተራገፋ በሁለተኛ አጨብጭው ለጌታ ለስንት ጊዜ ነበር ላንድ ሳምንት በቃ በጣም ያሳክከኛል በጣም ሽፍ ብሎብኛልና ምንድነው እስከመል ድረስና እንዳልናገር አንተም ጋር መጣለው ፈራና ይመለሳልና እና ግን ያንተ ያወጣበት ቃል በቃ ሱ ቃል አውጥቷል ይፈውሰኛል ብዬ በእምነት ተቀባውኝ ከዛ በኋላ ሙሉ በሙሉ ነጻ ወጣውኝ አጨብጭው ለኢየሱስ ጌታ ነው ነጻ ለም ያወጣ ጌታ እልልታች ሌላ ደግሞ አንድ ጎረቤቴ በጣም ታማ ነበርና ወዷን እናፋታል እና እንቅላቷም እንዲ ብላ ነው የምትደው ሲትድና ይሟለችኛ ቤት አሞኛል አለች ምንሽን ስላት እንዲ ነው የሚሆነው ስትለኝ ቻርችና ያልኳት ቻርቻል ተመቸኝም አለች በቃ በክርስቶስ ደም ይወጣ ለማቀፍ ቤተክርስቲያን የሚሰራ መንፈስ እዚህም ይሰራል ስለዚህ ይሄ ዘይት እዛኑ አጸልዬ ያመጣሁት ይሄን ውሃ ውስጥ አርገሽ ጠጪ ይሄንም ተቀቢ ትፈወሻለሽ አልኳት በዛው በደቂቃ ተቀባች ደቂቃ ባልሞላ ውስጥ ጭንቅላቷን አንቀሳቀሰች አሜን አጨብጭቡ ለዚህ ጌታ ይሰራል ኢየሱስ ይሰራል ከላይ የሚመጣው ከሁሉ በላይ ነው አጨብጭቡ ለኢየሱስ እልልታ እና ተፈወስኩኝ ይሄ ወደንም ምናፋኝ ነገር ቲቶኛልና ጌታና መስግኝ ከቻልኩኝ መጥቼ መስክራለሁ ብላለች እኔ ግን መስክራለሁ ጌታ ሰው አጨብጭቡ ለጌታ እልልታ በደንብ አጨብጭቡ እስኪ ኢየሱስ ማን ነው ለነብይ አድማሱ አይደለም ለናዝሬቱ ኢየሱስ ነው በደንብ አጨብጭቡለት ታምር ለሚሰራ ጌታ አሜን ኢየሱስ ጌታ ነው እሺ እና ተፈውሳለች ጌታ ስሙ ይባረክ ጌታ አድርጎልኛል መልእክት ማስተላለፍ ፈልጋለሁ እኔ ጌታ ስሙ ይባረክ አሜን በዚህ የመጣችሁ የምትጠቅማችሁ የምትሄዱ እግዚአብሔር በዚህ ቤት አለ
አሜን። ተጠቅማችሁ ፊታችሁን አታዞሩ። እግዚአብሔር ጸጋ በዚህ ቤት ይሰራል። አሜን። መታችሁ ተጠቅማችሁ ወደ ኋላ ከመትል ወደፊት ብትገፉ ጌታ መልካም ነገር ያደርጋልና ይባካችሁ ወገኖቼ ፈውስ እዚህ ቤት አለ። ነጻነት እዚህ ቤት አለ። ስለዚህ ወደዚህ ቤት ይጋብዛችኋለሁ። ሁላችሁ ወደዚህ ቤት ኑና ተፈወሱ ላሉ ለጌታ ይልታ ጭብጨባ ይገባል። አጨብጭቡ በደም ኢየሱስ ጌታ ነው። እጃችሁን ዘርጉና በመስክርነት ላይ መስክርነት ይብዛልሽ በሏት። ድልንሽ ይበሏት። ውረሽ ይበሏት። ተባረኪ። አጨብጭቡ ለጌታ እስኪ። ኢየሱስ ማን ነው? ሃሌሉያ። እስኪ በከልብ በእምነት ሳይዋሽ የሰማይ መስክርነት ታምር ይሆናል። ታምር ይሆናል። ታምር ይሆናል። ታምር ይሆናል። እስኪ ሆነ የሚል አሜን። እስኪ ታምር ይሆናል በለ። የገሙና ታምር ይሆናል በለ። በደም እስኪ ታምር ይሆናል በለ። ኢየሱስ ማን ነው? እግዚአብሔር የሚያስደንቅ አምላክ ነው። 15 ተካፋይ ያለ ሰዎች ካላችሁ ሰምታችሁ ሊሆን ይችላል። ጌታ ስሙ ይባረክ። ዛሬ በአዲስ መልክ ጌታ ረድቶኝ ዛሬም ያንተ ምስክርነት ለሁሉ ሰው ፈውስ ይሆናል ተብሎ እግዚአብሔር ሰው ስለጠራ መጥቻለሁ። ዛሬ አዲስ ነገር እግዚአብሔር ስላደረገው ስሙ ይባረክ። አሜን። የሆነው ነገር ሶስት ነገሮች ነው። እሱም ምንድነው? በ2013 ላይ ለስራ ጉዳይ ብዬ ከመንግስት ብድር ወስጄ ብዙ ነገር እየሰራው 2015 ላይ በጣም ከባድ ውስጥ ገባሁት። ጌታ ስሙ ይባረክ። አሜን። ከዛ በኋላ እግዚአብሔር ሰው በድንገት እዚታች ኮፊ ቤት ላይ እኔ በድንገት በሌላ ጉዳይ እያንዳንድ ቤት ላኳኳ ለርዳታ ነገር ዳዳቢ ላጽፍ እየመጣ ቁጭ ብዬ ያለው ጊዜ እግዚአብሔር እንደ መላእክት እሱን አመጣና መስፍኔ እንደነ ሰላም ነው ተባለን። ምንድነው የምሰራው ስል እግዚአብሔር ሰው ይሄ ነው ይሄ ችግር ስላለ የሆነ ቦታ ሂጂ እርዳታ ነገር ለማጣይ ፈልጋለሁ አልኩት። እግዚአብሔር ዘመኑ ይባረክና አሜን። እስቲ እንጸልያለን። ጌታ ስሙ ይባረክ። አሜን። ለጸሎት ሁሉ ይፈታል። አሜን አሜን። ጌታ ስሙ ይባረክ። አሜን። እግዚአብሔር ቃል ዮሐንስ ራእይ ዮሐንስ መልእክት አንደኛ ላይ ማለት የሰማችሁና የዳሰሳችሁት ወይንም ያያያችሁት ነገር ለመመሰከር ትጉ ይላል። ጌታ ስሙ ይባረክ። አሜን። እኔ አይቻለሁ እግዚአብሔር ስለዳም ስለአየው ዛሬ ደጋግሜ መመሰከር ጌታ እድል ሰጠኝ። ስሙ ይባረክ። አሜን። ስለዚህ እግዚአብሔር ሰው በሰዓት በጸሎት ብቻ ሳይሆን ከክርስቶስም አወጥቶ የሆነ ነገሮችን ለኔ ካፈለ። ስሙ ይባረክ። አሜን። ከዛ ማጣና እዚህ ጋር ማንንም የለም ጉባኤ የለም እኔና እሱ እግዚአብሔር ሶስት አለ። አሜን። ስሙ ይባረክ። አሜን። ከዛ በኋላ ያቺ ወረቀቷን ወደ ላይ አነሳና እግዚአብሔር አምላክ ታምር ያደርጋል። አሜን አሜን። ከዛ ሰዓት በጣም ጭንቀትና ድካም ነበር። እግዚአብሔር ሰው ታሪክ ተቀይራለ። ጌታ ስሙ ይባረክ። አሜን። በዛ ሰዓት የ11 ቀን ለውጥ አለች። በዚህ 11 ቀን ውስጥ ካላመጣ ካላስገባ ወደ ነገሩ ወደ ፍርድ ቤት ይሄዳል ስትል ጌታ ሆይ አንተ ታውቃለህ ያልኩት እግዚአብሔር ሰው ቃል አወጣ። ቃል ካወጣ ከጸለየ በኋላ ብዙዎቹ ጸለሉ፣ ግን መናሻው አንደኛው እግዚአብሔር በሱ በኩል ሆኖ ታምር ስለሰራ ጌታ ስሙ ይባረክ። አጨብጭቡ ለጌታ ክብስቶ ይስጥ። እልልታችሁ ይሰማ ለጌታ ከፍ ያለው እልልታ። ከዛ በኋላ በሳምንቱ ይሁድ ላይ ማጥቼ እዛች ጣግላይ ጉባኤ ላይ ቁጭ ብያለውና እግዚአብሔር ሰው አሁንም ተነሳልና ተነሳው። ስነሳ በዚህ አሁን ያለኮ ጉዳይ ላይ ባለቤት ትንሽ አቀም አላትና ዝም ማለት ዝም ስትል ትንሽ እኔ ካይም ከአግሎቴና ከአግሎቴ ውጪ ሆነ ይሁን በቃ መኮረፍ አሁንት አለ። ስኮርፊ አንድ 15 ቀን ዝም ብለናል። ምክንያቱም ከዛች ለምን አትደግፍም የሚል ሐሳብና እግዚአብሔር ሰው ምን አለ በእናንተ ትዳር ውስጥ አይጣልቃ የገባ አውሬ ተወጋለ። ጌታ ሰው ይባረክ። አሜን። ለካ ነው እኔ አላወቅም። እሷ ለማሄድ ዝግጁ ሆና ሁሉ ነገር ተጋጅታ ቁጭ ብላለች። እኔ በርግጥ የሆነ የተሰምቶኝ ዝም ብያለሁ። እና እግዚአብሔር በዚህ ጉባኤ እግዚአብሔር ሰው ነገሩ ተገለበጠ ትዳራቸው ሰላም ሆኗል ስል ነገሩ ማታ ሄደን እግዚአብሔር ሰላም አደረገ። ጌታ ሰው ይባረክ። አጨብጭቡ ለጌታ ለጌታ ክብር። እልልታ ጭብጨባ በደም። ከዛን ቀን ሁለት ነገር እግዚአብሔር አፍ እግዚአብሔር መንፈስ የተናገረው ሁለት ነገር ነው። አንደኛ ትዳር ውስጥ ላይ ነገሩ እንደሚገለበት ተናገረ። ሁለተኛ
አድሳባ ላይ እግዚአብሔር ላንተና ለቤትም ይሆነው ምንጭ ይሰጣል ጌታ ሰው ይባረክ አሜን እዛት ምንም ስራ የለኝም ስራው ያኛው ዘግቼ ኤዳ ውስጥ ነበርኩት ኤዳው ለማከፈል ብቻ ነው ሐሳብ ያለው ገባቷል ከዛ በኋላ እግዚአብሔር ከተናገረ በኋላ መንቀሳቀስ ጀምርያለሁ ወዴት ስራ ያለበት ፍላጋ አይርኩት ሃሌሉያ ጌታ ግን መንገዱን ከፈተ አሜን አጨብጭቡ ለጌታ ስለዚህ ጌታ ክብር ይሁንልን ስለዚህ እዚህ ቤት ላይ መንፈስ ቅዱስ በእውነት በእግዚአብሔር ሰው ቆሞ እግዚአብሔር በኃይል እየተጠቀመ ነው እናንተ ብቻ አምናችሁ ተቀበሉ አሜን ጌታ ሰው ይባረክ ስለዚህ እግዚአብሔር ሰው ዘመን ይባረክ ተባረክ በጣም ወዳለው ይሄ ነው ያለው ምስክርት ይቀጥላል አሜን ተባረክ ብዛ አሜን ስፋ